እንደምንከረማችሁ ውድ ግራሜን ከሳተ ተመልካቾቻችን ዛሬ የምንገኘው ሁለተኛ ምዕራፍ ሆኖ በወዳጅነት አደባባይ ወይም በወዳጅነት ፓርክ ነው። እዚህ ፓርክ ውስጥ በተለይ ከ3 አመት እስከ 9 አመት ላሉ ህፃናት እጅግ በጣም አመቺ የሆነ የልጆች መጫወቻ አለ። ግን ያው እድሜ ክልሉ ከ3 አመት ጀምሮ እስከ 18 አመት ድረስ በደንብ አሪፍ የሆነ የልጆች መጫወቻ አለ። ስለዚህ እኔም እድሜ በሚፈቅድልኝ እመጣና እንግዲህ ለመጫወት ሞክራለሁ። ያው እንደድሜ እስኪ ሞክራለሁ። ዛሬ ብዙ ነገር ነው ማሳያችሁ። ቆንጆ ቀን ነው የሚኖረን። ኑ ተከተሉኝ። ማን ነው ስም? ንገራ አብዱላዚዝ። አብዱላዚዝ አንተስ? ዘይፋ። ሰላም ነው? እንዴት ናችሁ? እንዴት ናችሁ? ወይዬ አለውል ፎቶ ወደዚህ እዚህ ጋር እንግዲህ እንደምናየው ያው ድሚያቸው መጫወት የሚችሉት እዚህ ከአንድ አመት እስከ 3 አመት ነው የሚላን። እዚህ ጋር እንግዲህ ልጫወት ነበር አምሮኝ ነበር ግን የሚሆን አይደለም። የራሴን እስከመፈለግ ድረስ ዝም ብያያችኋለሁ። ኑ ዘረን በረብ ዘረን ያው እንደሞ ሌላ እድሜ ክልል ሃይ ለነሽ ተራሽ አረግለ ደሞ ሌላ እድሜ ክልል ከ6 አመት በላይ የሆኑ ደሞ እዚህ መጥተው መጫወት ይችላሉ። እነሱን ደሞ ማየት አለብኝ። እንግዲህ ይሄም ለኔ አይሆንም። እኔ ከ3 አመት እስከ 6 አመት ነው የሚለው። እንግዲህ አሁንም በቃ ኩዮቼን ፈልጋለሁ ማለት ነው። እንዴ በቃ Thank you Ati. Thank you Bear. Bye. በቴሌቪዥን አይቻለሁ። መቼ? አንድ ቀን ነው። እንግዲህ እስካሁን ካየነው ከአንድ አመት እስከ 6 አመት ያሉ ህፃናቶች በደንብ እየቦረቁበት ነው የሚገኙት። እንግዲህ በጣም አሪፍ ነው ለወላጆችም ለልጆችም። ይሄ መዝናኛ በጣም ደስ ይላል። ወላጆችም በዛው ኢንጆይ ያደርጋሉ፣ ልጆችም ደግሞ በደንብ ነው ኢንጆይ የሚያደርጉትና ደስ ይላል በጣም። እኔ አንቺ ጋር ብዬ መጣውታ። ማን ነው ስምሽ? እኔ እስኪ ታውቂ ማን ነው ስምሽ? በሌ የትረምት ቲቪ ላይ ታኛለሽ? እርግጠኛ ነሽ? አሁን ገና ለኔ የሚሆን ነገር አገኘ። አሁን መሮጫ አግኝቻለሁ። እንግዲህ ምንም ማድረግ አልችልም። ልሮጥ ነው። ተከተሉ። ተበላ አቅሜ በላይ ሆኗል። ልቤ ልትወጣብኝ ነው ባፍ። አይ ተናርሽ ነይነሽ። አይ ነይነሽ ነሻሚ ማሚ ሰይ ከ6 አመት እስከ 10 አመት ያሉ ህፃናት እዚህ መተው ባስኬት መጫወት ይችላሉ። አሁን ግን ዳጋጣሚ ያሉት እድሜያቸው ከዛ በላይ ይመስላል። አስገቡና ናግባ ጫወት ለጥ عندك مويا لا الجوس اللي نطلع سلام رو ندي ناتش ندي ناتش سلام من على الجوس بشار نار كده وي بتاعنا ما مسجل thank you كده بتاع متاع في الجوس اللي تطلعنا اللوت عندهم بكتاي دمو الجوج ለታቾን የሚያከብሩበት ኤልኤምኤስ ነው በተከራዩ ፓዘሮችን የሚጫወቱበት ቦታና አንድ ደግሞ ሚኒ የፉትቦል ግራውንድ አሳያችኋለሁ ተከታተሉ ተናሽ ነኝ ማነው ስምሽ ሻዶ አቤል እሺ እኔ ታውቂኛለሽ ትወጂኛለሽ ነው ቤት ውድ ማረክሽ ውድ ማረክሽ እሺ እናቴ እንግዲህ አሁን ምን እንገኝበት ከአንድ አመት እስከ 6 አመት ያሉ ህፃናት እዚህ ስዕል የሚስሉበት ፓዝል የሚጫወቱበት ከቤተሰብ ጋር ምግብ የሚበሉበት የተለያዩ የልደት በዓላትን የተለያዩ ነገሮችን የሚያሳልፉበት ቦታ ነው እንደምታዩት ወንበሩ ራሱ ለነሱ ለልጆቹ ተብሎ የተሰራ ነው እስከነ ተረበዛው ጭምር ስላቸውን በዝላቸው የተለያዩ ነገሮችን የሚያረጉበት ቦታ ነው ማለት ነው አሁን ማሳያችሁ አካል ጉዳተኞች በጣም ምቹ የሆነ ዘመናዊ መጸዳጃ ቤት ነው እናቶች ልጆቻቸውን ዳይፐር መቀየር እንኳን ቢፈልጉ ማንኛውም ሰው ገብቶ ዳይፐር መቀየር ይችላል ይሄ ትግብ በጣም ምቹ ነው ለአካል ጉዳተኞች ለመጸዳጃ ለመጠቀም ማለት ነው አሁን ደግሞ ላሳያችሁ በጣም ደስ ያለኝ ነገር ላሳያችሁ ከአንድ አመት እስከ 6 አመት ላሉ ህፃናት እጅግ በጣም ወሳኝ ነው ካባታቸው እኩል እጃቸውን ሊታጠቡበት ነው አሁን እንዳይቆጭ መንጠራራት ያስፈልግም አባትም እንደዚህ ልጁን ከፍ አድርጎ እጁ ለማሳጠብ ሲል ልብሱን ራመቆሽሽ የለበትም ልጆች መጥተው በኮንፊደንስ ዋውን ከፍተው እጃቸውን መታጠብ ይችላሉ ማለት ነው ይሄ ግን ለልጆች ብቻ አይደለም ታስቦ የተሰራው ለኔም ጭምር ታስቦ የተሰራው ይሄ ነገር የዳኔ ነው ጭምር ታስቦ የተሰራው በጣም ማመሰግነው ይሄን ለሰራችሁልኝ ምን አለ ሌላ ቦታም እንደዚህ ብትሰሩልኝ ጥሩ ነው ሌላ ደስ ያለኝ ነገር ደግሞ ልጆች ይሄን ሽንት ቤት አግኝተው መጠቀማቸው ለነሱ የሚሰጣቸው ኮንፊደንስ አለ ምክንያቱም እዚህ ላይ ስለማይደርሱ እዚህ ላይ መጠቀም ስለማንችል እንበለውና እዚህ ጋር መጠቀም እንችላለን በጣም ደግሞ አሪፍ ነገር ደግሞ ያየሁት ልጆች ሽንት ቤት እንኳን መጠቀም ቢፈልጉ ይሄው አደስተኛ በአቅማቸው የሆነ ሽንት ቤት ማግኘት ይችላሉ እና ልጆች በጣም ታሳቢ ተደርጎ እንደተሰራ ነው ያያያሉት በጣም አሪፍ ነው ወድጄዋለሁ ግን ይሄን ነገር ሌላ ቦታ ላይ ማሰቡልኝ ዋካሽ ያሰባችሁ ያው እንደሞ ምን ነገኘው አነስተኛ የእግር ኳስ ሜዳ ላይ ነው ምን ነገኘው እሱን ላሳያችሁ እንግዲህ ይሄ እጅግ ዘመናዊ የሆነ አነስተኛ የእግር ኳስ ሜዳ ነው ማንኛውም ሰው የመጣ እዚህ መጫወት ይችላል ተለያዩ ድሜ ክልል ያሉ እግር ኳስ ተጫዋቾች የመጡ እዚህ እንደልባቸው መጫወት ይችላሉ ሳሩ እጅግ አመቺ ነው አርቲፊሻል ነው ግን በጣም አመቺ ነው ደስ ይላል ያምራል ውበት አለው እንደገና ደግሞ ምቾትም አለው ለእግር ኳስ እጅግ በጣም ደስ ይላል ተስማሚ ነው ማናችሁም የመጣችሁ እዚህ መጫወት ይችላላችሁ ማለት ነው እንግዲህ ሁላችንም ይሄን ቦታ እናቀዋለን ስናልፍ ስናገድም ይሄን ቦታ በደንብ ነው እናቀው ድሮ ምን ነበር ይሄ ቦታ ቆሻሻ መጣያ የነበረ ስናልፍ የሚሸት የተጣለ ቦታ ብለን ብንጠራው ይሻላል አሁን ግን ይሄ ቦታ ተቀይሮ በደንብ ተሰርቶበት ይሄ ቦታ አሁን እንገኝበት ቦታ ከ12 ሄክታር በላይ የስፋት ያለው መሬት ነው እዚህ መሬት ላይ አሁን እንዳሳያችሁ ዞር ብዬ እንዳሳያችሁ ተለያዩ የልጆች መጫወቻዎች ተለያዩ የወጣቶች ባስኬትቦል የሚጫወቱበት እግር ኳስ የሚጫወቱበት ልጆች እንደልባቸው መተው የሚቦርቁበት ቦታ ነው ይሄ ቦታ አሁን በደም ተሰርቶ እንደዚህ ውብ ሆኖ ለኛት ለአገልግሎት ቀርቦልናል ሁላችንም ደግሞ እዚህ የመጣን መጫወት መዝናናት እንችላለን እንግዲህ ይሄን ሳምንት በነፃ ነበር እስከ ነገ በነፃ አገልግሎት ይቆያል ከሰኞ ጀምሮ ግን ያው ተመጣጣኝ ክፍያ እየተደረገበት ማንም መቶም የሚጫወትበት የሚዝናናበት ይሆናል ማለት ነው ከጧቱ 2 ሰዓት እስከ ምሽቱ 2 ሰዓት ይሄ ክፍት ነው ማለት ነው ስለዚህ ሁላችሁ መታችሁ መዝናናት መጫወት መደሰት ትችላላችሁ ማለት ነው እስካሁን ያቀረብኩላችሁ ይሄን ይመስል ነበር ሳምንት እናንተን ይመጥናል በያዘግ ያሰብኩት ፕሮግራም ይላችሁ እስከመጣ እስከ ሳምንት መልካም ሳምንት ሀገራችንን ሰላም ያድርግልን ወዳችኋለሁ ወደ ስቱዲዮ እንፈለስ